ማዘርቦርድ እንግዲህ ሁላችሁም እንደምታውቁት ኮምፒውተር ተጠቃሚ ከሆናችሁ ኮምፒውተር ውስጥ ወይንም በኮምፒውተር ኬዝ ውስጥ ያለ ፓርት ነው ማለት ነው ማዘርቦርድ ኮምፒውተር ኬዝ ውስጥ ተገድኖ ያለ ለኮምፒውተር በጣም ሜን የሆነ ለኮምፒውተራችን ሜን ፓርት ወይም ቤዝ ቦርድ ወይም ሲስተም ቦርድ አለበለዚያም ሎጂክ ቦርድ በመባል የሚጠራ በጣም ወሳኝ ቦታ ነው ማለት ነው ወይም ወሳኝ የኮምፒውተር ክፍል ነው ማለት ነው። ሰላም እንዴት ናችሁ? ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮ የምንመለከተው መሰረታዊ የኮምፒውተር ትምህርት ክፍል 7 ይሆናል። ኦኬ እንግዲህ በዛሬው ክፍል የምንመለከተው የመጀመሪያውና ዋነኛው ማዘርቦርድ ምን እንደሆነ፣ ማዘርቦርድ ለምን ቤዝ ቦርድ እንደተባለ፣ ማዘርቦርድ ለምን ሲስተም ቦርድ እንደተባለ፣ ማዘርቦርድ ለምን ሎጂክ ቦርድ እንግዲህ ይሄ ሁሉም ስም የተሰጠው ለማዘርቦርድ ነው ማለት ነው። ሌላኛው ደግሞ ሃርድ ዲስክ ነው። ሃርድ ዲስክ ጥቅሙ ምን እንደሆነ እናያለን። ሲቀጥል ሌላኛው ደግሞ ኦፕቲካል ዲስክ ድራይቭ ሲሆን የሃርድ ዲስክ እና የኦፕቲካል ዲስክ ድራይቭ ልዩነታቸው ምን እንደሆነ፣ ልዩነታቸው የቱ ጋር እንደሆነ በዛሬው ቱቶሪያል በትክክል እናያለን። ሌላኛው ደግሞ ቪዲዮ ካርድ ሲሆን ቪዲዮ ካርድ ለምን አስፈላጊ እንደሆነ፣ ቪዲዮ ካርድ ደግሞ ለምን ቪዲዮ ካርድ ግራፊክ ካርድ ወይም ጂፒዩ ግራፊካል ፕሮሴሲንግ ዩኒት በመባል ለምን እንደሚጠራ እናያለን። ሌላኛው ሳውንድ ካርድ፣ ሌላኛው ደግሞ ሞዴም ነው። እነዚህን እንግዲህ በዛሬው ቱቶሪያል ወይም በዛሬው ክፍል ጠቅለል አድርገን ለማየት እንሞክራለን። ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ ያድርጉ። ደግሞ ቪዲዮ ከተመቻችሁ ቪዲዮን ላይክ እና ሼር በማድረግ ለሌሎችም እንድታጋሩ መልእክቴን አስተላልፋለሁ። አብራችሁ ሁኑ። ኦኬ እንደምትመለከቱት እዚህ ጋር ማዘርቦርድ ነው ዛሬ የምንመለከተው። ማዘርቦርድ ምንድን ነው? ማዘርቦርድ እንግዲህ ሁላችሁም እንደምታውቁት ኮምፒውተር ተጠቃሚ ከሆናችሁ ኮምፒውተር ውስጥ ወይም በኮምፒውተር ኬዝ ውስጥ ያለ ፓርት ነው ማለት ነው ማዘርቦርድ ኮምፒውተር ኬዝ ውስጥ ተገድኖ ያለ ለኮምፒውተር በጣም ሜን የሆነ ለኮምፒውተራችን ሜን ፓርት ወይም ቤዝ ቦርድ ወይም ሲስተም ቦርድ አለበለዚያም ሎጂክ ቦርድ በመባል የሚጠራ በጣም ወሳኝ ቦታ ነው ማለት ነው ወይም ወሳኝ የኮምፒውተር ክፍል ነው ማለት ነው። ይሄኛው ማዘርቦርድ is what main circuit board on a computer. It is what main circuit board ነው ማለት ነው። All key internal and external components of computer plug into motherboard. ስለዚህ እንደምታውቁት ሁሉም ኪዎች ኢንተርናልም ሆነ ኤክስተርናል የኮምፒውተር ኮምፖነንቶች ከማዘርቦርድ ጋር ምን ይሆናል ተሰክተው ነው የሚሰሩት ማለት ነው። ለምሳሌ የኮምፒውተር ፕሪፔሪያል ዲቫይሶቹን መውሰድ እንችላለን። ለምሳሌ ኪቦርድ መውሰድ እንችላለን፣ አዘርዋይዝ ማውዝ መውሰድ እንችላለን፣ ፕሪንተር ስካነሮቹን መውሰድ እንችላለን። እነሱ እንግዲህ ምንድነው የሚሆኑት? ምንድነው የሚደረጉት? ከማዘርቦርድ ጋር ፕሌግ ይደረጋሉ ማለት ነው። ፕሌግ ተደርጎ ነው የሚሰሩት ማለት ነው። ይሄኛው በጣም ምንድነው ሜን ሰርኪዩት ቦርድ ኦፍ ኮምፒውተር ነው ማለት ነው። ሌሎች ሁሉም ኪዎች ወይም ሌሎች ኢንተርናል እና ኤክስተርናል ኮምፖነንት ኦፍ ኮምፒውተሮቹ ከማዘር ቦርድ ጋር ሆኖ ነው አገልግሎት መስጠት የሚችሉት። ካለ ማዘር ቦርድ ጋር ምንም አይነት ጥቅም ሊሰጡ አይችሉም። ስለዚህ ማዘር ቦርድ ነው እነሱን የሚቀበለው ማለት ነው። a computer motherboard is located inside the computer case. እንደምታውቁት በእነዚህ ማዘርቦርዶች ወይም ኮምፒውተር ማዘርቦርዶች የት ጋር ይገኛሉ? ኢንሳይድ ደ ኮምፒውተር ኬዝ ውስጥ እንግዲህ ክዳኑ ውስጥ ተከድነው ነው ያሉት። ወይም ይሄ ትልቁ ማዘርቦርድ ኮምፒውተርን ኬዙን ፈተን ነው ማግኘት የምንችለው እንጂ በቀጥታ ለምንም ነገር ተጋላጭ ሆኖ አይደለም የተቀመጠው። ኬዝ ውስጥ ተከድኖ ነው ያለው ማለት ነው። ስለዚህ ኬዙን ስንፈታው ነው የኮምፒውተር ኬዙን ስንፈታው ነው ማዘርቦርድን ማግኘት የምንችለው። ነገር ግን ኬዙ ጋር ደግሞ ምን አለ? ፖርት አለ። ፖርት ላይ ቀጥታ ፕሪፔሪያል ዲቫይሶቹ ምን ይሆናሉ? ፍለግ ይደረጋሉ። ከዛም ኮምፒውተር ሲስተሙ ፑሊ መስራት ይጀምራል ማለት ነው። is where most of the parts and computer peripherals what connect. ኮምፒውተር ቅድም እንዳልኳችሁ ኮምፒውተር ፕሪፔሪያሎቹ ኮኔክት ሆኖ የሚሰሩት ከማዘርቦርድ ጋር ነው ማለት ነው። components directly attached to the motherboards include የተለያዩ ኮምፖነንቶች አሉ። እነዛ ኮምፖነንቶቹ ኦን ማዘርቦርድ ላይም ሊሆኑ ይችላሉ ወይም እንደ ፕሪፔሪያል ከውጭም ሊሆኑ ይችላሉ። ማለት እዚህ ጋር ምን ብለን ነው ያለፍነው?
ኢንተርናል ያልናቸው አሉ፣ ኤክስተርናል ደግሞ የተባሉት አሉ። ኢንተርናሎቹ ለምሳሌ ይሄ ሲፒዩ የሚመስል ቺፕሴት፣ ራም የሚመሳሰሉት ኢንተርናል ፓርቶች ናቸው። እነዚህ ኢንተርናል ፓርቶች ከማዘርቦርድ ጋር ኢንተርናሊ ምን ይሆናሉ? ፕሌግ ይደረጋሉ። ኤክስተርናሎቹ ደግሞ እዚህ ጋር የጠቀስናቸው ፕሪፔሪያል ዲቫይሶች ኪቦርድ፣ ማውስ፣ ስካነር፣ ፕሪንተር የመሳሰሉት ማይክ፣ ስፒከር የመሳሰሉት ኤክስተርናል ኮምፖነንት ኦፍ ኮምፒውተር ወይንም ዳታ ዋት ኤክስተርናሊ ፕሌግድ ኢንቱ ዋት ማዘርቦርድ ናቸው ማለት ነው። ሶ ፖርቶቹን በመጠቀም ነው እነዚህ ፕሪፔሪያል ዲቫይሶቹን ወይንም ኤክስተርናሎቹን ከማዘርቦርድ ጋር እንዴት ነው የምናገናኛቸው? የኮምፒውተር ወይንም ማዘርቦርድ ላይ ያለውን ፖርትን ተጠቅመን ነው የምናገናኛቸው ማለት ነው። ሶ ኮምፖነንትስ ዳይሬክትሊ አታችድ ቱ ማዘርቦርድ፣ ቀጥታ ከማዘርቦርድ ጋር አታችድ ወይንም የሚገናኙት ኮምፒውተር ኮምፖነንቶቹ ወይንም የማዘርቦርድ አካል የሚሆኑት የትኞቹ ናቸው? አንደኛ ሲፒዩ አለ፣ ሁለተኛ ቺፕ ሴቶች፣ የተለያዩ ብዙ ቺፕ ሴቶች አሉ። ሶስተኛ ላይ ራም አለ፣ ራንደም አክሴስ ሚሞሪ ራም አለ። ሌላኛው ደግሞ ምንድነው? ሮም አለ፣ ሪድ ኦንሊ ሚሞሪ እና ባዮስ የሚባለው ወይም ቤዚክ ኢንፑት አውትፑት ሲስተም፣ ባሲስ፣ ፖርቲስ። እነዚህ እንግዲህ አጠቃላይ እነዚህ ምን ይሆናሉ? ከማዘርቦርድ ጋር ኢንተርናሊ ፕሌግ ይደረጋሉ ማለት ነው። እዚህ ጋር ፖርት ብለናል። እነዚህም ፖርቶቹን ይሄ ፖርት ኢንተርናሊ ማዘርቦርድ ላይ ምን ሆኗል? ዳይሬክትሊ ኢንተርናሊ አቴችድ ሆኗል ፖርቱ። ይሄኛውን ፖርቱን በመጠቀም ደግሞ እነዚህ ፕሪፔሪያል ዲቫይሶች ፖርቱን በመጠቀም ምን ይሆናሉ? ኮኔክት ይደረጋሉ ማለት ነው። እስቲ ማዘርቦርድ ከዚህ ከምስሉ እንደምትመለከቱት እንግዲህ በጣም ሰፊና በጣም የተለያዩ ብዙ ነገሮችን የያዘ ትልቅ የኮምፒውተር ፓርት ነው ማለት ነው። አንዳንድ ምን ብለን ነው የምንጠራው? ቤዝ ቦርድ ነው፣ መሰረታዊ ቦርድ ነው ማለት ነው። ለኮምፒውተር በጣም መሰረታዊ ነው። ከምስሉ እንደምትመለከቱት ብዙ የኮምፒውተር ፓርቶች ወይም ኮምፒውተር ስራውን በትክክል እንዲሰራ የሚያደርጉ ብዙ ፓርቶች ወይም ብዙ ኮምፖነንቶች በማዘርቦርድ ላይ ነው ያሉት። ማዘርቦርድ በሌላ ኔም ምን ይባላል? ቤዝ ቦርድ ይባላል ማለት ነው። ሌላኛው ሲስተም ቦርድም አዘር ኔም ኦፍ ማዘርቦርድ ማለት ነው። ለምንድነው ሲስተም ቦርድ? አንድ ሲስተም ትክክል ስራውን እንዲሰራ የተለያዩ ነገሮችን የተለያዩ ኮምፖነንቶችን ይፈልጋል። እነዛ ኮምፖነንቶች ሁሉ ደግሞ በምን ላይ ያሉ? በማዘርቦርድ ላይ ነው ያሉት። ስለዚህ ሲስተም ቦርድ ብለን ነው በሌላ ቋንቋ የምንጠራው። በዋናነት በባለፈው ክፍል እንደተመለከትነው ወይም እንዳየነው ኮምፒውተር የተሰራው ዋናው ዓላማው ምንድነው? ሎጂካል እና አርትሜቲክ ፕሮሴሲንጎቹን እንዲሰራ ነው። ሎጂካል እና አርትሜቲክ ፕሮሴሶቹን የሚሰራው አጠቃላይ ፓርቱ በምን ላይ ነው ያለው? በዚህ በምትመለከቱት በማዘርቦርድ ላይ ነው ያለው። ስለዚህ በሌላ ቋንቋ ምን ይባላል? ሎጂክ ቦርድ በመባል ይጠራል። ይሄኛው የምትመለከቱት ማዘርቦርድ ቤዝ ቦርድ፣ አንዳንዴ ቤዝ ቦርድ ይባላል፣ አንዳንዴ ሲስተም ቦርድ ይባላል፣ አንዳንዴ ሎጂክ ቦርድ ይባላል። ግን በጣም እና እኛ የምናውቀው ወይንም እኛ ፌሚሊያር አድርገን የምንጠራው ስም ማዘርቦርድ ብለን ነው ማለት ነው። this is all about ማዘርቦርድ። ቀጣይ ላይ የምንመለከታቸው ደግሞ እንግዲህ ፖርቶች አሉ፣ ቅድም ብለናል። እነዛ የተለያዩ ፕሪፔሪያል ዲቫይሶች ከውጭ ሆኖ ፖርት ላይ ምን ይደረጋሉ? ፕሌግ ይደረጋሉ። ፖርቱ ደግሞ ዳይሬክትሊ ከማዘርቦርድ ጋር ምን ሆኗል? አታች ተደርጎ ነው ያለው። እነዛን ፖርቶችን እስቲ እንመለከታለን። አሁን እንደምትመለከቱት እዚህ ጋር ምን አለ? የኪቦርድ ፖርት አለ ማለት ነው። እዚህ ጋር የምትመለከቱት ይሄኛው ሌፍት ሳይድ ላይ ያለው የኪቦርድ ፖርት ነው ማለት ነው። እሺ በሱ አጠገብ ደግሞ ምን አለ? የማውስ ፖርት አለ ማለት ነው። የማውስ ፖርት አለ። እሺ እነሱን ተቀጥሎ ደግሞ የዩኤስቢ ፖርት አለ ማለት ነው። ዩኤስቢ ፖርት። እዚህ ጋር ደግሞ የኔትወርክ ምንም ኔትወርክን እንድንጠቀም የሚያደርግ ፖርት እዚህ ጋር አለ። ከዛም ሲሪያል አለ። ከዛም ፕሪንተር ኮኔክት የሚደረግበት ፖርት አለ። እዚህ ጋር ሞኒተር ወይም ስክሪኑን ቪጂኤ ፖርት ወይም ሞኒተር የሚሰካበት ፖርት እዚህ ጋር አለ። እንግዲህ ሌላኛው ደግሞ ጌም ፖርት አለ እዚህ ጋር። ሌላኛው የስፒከር ፖርት አለ፣ የላይን ኢን ፖርት አለ፣ የማይክሮፎን ፖርት አለ። እንግዲህ እንደተመለከታችሁ ብዙ አይነት ፖርቶች አሉ። እነዚህ እንግዲህ ሁሉም ምን በመባል ይጠራሉ? ፖርት በመባል ይጠራሉ። እነዚህ ሁሉም ፖርቶች ደግሞ ዳይሬክትሊ ከማዘርቦርድ ጋር አታች ይደረጋሉ። ከውስጥ
ከማዘርቦርድ ጋር አታች ይደረጋሉ። ከውጭ በኩል ደግሞ ከፕሪፔሪያል ዲቫይሶች ጋር አታች ይደረጋሉ ማለት ነው። ሶ ፖርት ለማዘርቦርድ እና ለፕሪፔሪያል ዲቫይሶች እንደ ድልድይ ወይንም እንደ ብሪጅ ሆኖ ያገለግላል ማለት ነው። ሶ ፖርት እንደ ብሪጅ ወይንም እንደ ድልድይ ሆኖ የሚያገለግል ፓርት ነው ማለት ነው። ሶ this is all about ማዘርቦርድ ነው ማለት ነው። ኦኬ ሌላኛው ደግሞ ሃርድ ዲስክ ነው። ሃርድ ዲስክ ምንድነው? ጥቅሙ ምንድነው? ሃርድ ዲስክ ከዚህ ከፒክቸሩ ወይም ከምስሉ እንደምትመለከቱት የሃርድ ዲስክ ሼፕ ወይም የፒሲያችሁ የዴስክቶፕ ፒሲያችሁ ሃርድ ዲስክ ሼፑ ይሄን ነው የሚመስለው ማለት ነው። ሶ ሃርድ ዲስክ ሲምፕሊ ጥቅሙ ምንድነው? ዳታዎቹን ስቶር ማድረግ ነው ማለት ነው። ዳታዎቹን ስቶር ማድረግ ነው ማለት ነው። ስለዚህ ዳታዎች ሙዚክ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ዶክመንት ፋይል ሊሆን ይችላል፣ የተለያዩ ሌላ ሶፍትዌሮች ሊሆኑ ይችላሉ። እኛ ሃርድ ዲስክ ላይ ምን እናደርጋቸዋለን? ስቶር ነው የምናደርጋቸው። ሶ ዋና የሃርድ ዲስክ ጥቅሙ ወይንም በኮምፒውተራችን ላይ የሃርድ ዲስክ ጥቅሙ ምንድነው? ስቶሬጅ አስ ስቶሬጅ ወይንም ስቶር የማድረግ ስራ ነው የሚሰሩት። ወይንም ጥቅማቸው ዳታዎቹን ስቶር ማድረግ ነው ማለት ነው። It can hold more data and are faster than floppy disks. ስለዚህ በኋላ ፍሎፒ ዲስክ ወይንም ኦፕቲካል ዲስክን እናያለን። ሶ ይሄኛው በጣም ከፍሎፒ ዲስክ ወይንም ከኦፕቲካል ዲስክ ብዙ ዳታዎችን በመያዝ ይታወቃል ማለት ነው። አሁን ደግሞ እዚህ ጋር የምንመለከተው ኦፕቲካል ዲስክ ነው። ኦፕቲካል ዲስክ ነው። ኦፕቲካል ዲስክ ስቶሬጅ ቴክኖሎጂ that stores and plays back data. ሶ ዲቪዲን የምትጠቀሙ ሰዎች ይሄኛው ሲዲውን ታውቃላችሁ ማለት ነው። ሶ ይሄ ኦፕቲካል ዲስክ ወይም ፍሎፒ ዲስክ የሚባለው ዳታዎችን ምን ያደርጋል? ስቶር ያደርጋል። ስቶር ያደረግናቸው ደግሞ ኦፕቲካል ዲስኩን ተጠቅመን ምን እናደርጋለን? ፍላይባክ ዳታዎችን እናደርጋለን ማለት ነው። ሶ some drives can only read from disks, but recent drives are commonly both readers and recorders ናቸው ማለት ነው። This is all about optical disk drive. So አሁን ደግሞ እስቲ የሃርድ ዲስክ እና የኦፕቲካል ዲስክ ልዩነታቸው ምንድን ነው? እሺ ተመሳሳይነታቸው ወይም ሲሚላሪቲያቸው ሁለቱም ምንድናቸው? ስቶሬጅ ዲቫይስ ናቸው። ልዩነታቸው ግን ምንድን ነው? ሃርድ ዲስኩ ስቶሪስ ዳታ ኢን ማግኔቲክ ፎርም። ሃርድ ዲስክ ዳታዎቹን በማግኔቲክ ፎርም ስቶር ያደርጋል ማለት ነው። ነገር ግን ኦፕቲካል ዲስክ ዳታዎቹን ሌዘሮችን በመጠቀም ስቶር ያደርጋል ማለት ነው። ሌላኛው ደግሞ ሃርድ ዲስኩ ስቶሬጅ ካፓሲቲው በጣም ሃይ ነው ማለት ነው። የሃርድ ዲስክ ስቶሬጅ ካፓሲቲ በጣም ሃይ ነው። የኦፕቲካል ዲስክ ስቶሬጅ ካፓሲቲ ደግሞ ሎው ነው ማለት ነው። ሃርድ ዲስክ does not use laser to read and write, but optical disk use laser to read and write data ማለት ነው። ሶ ሃርድ ዲስክ ላይ ያሉትን ዳታዎቹን ሞዲፋይ ለማድረግ የሃርድ ዲስክ ዳታዎች በጣም ቀላል ሲሆኑ በኦፕቲካል ዲስክ ላይ ያሉ ዳታዎችን ደግሞ ሞዲፋይ ለማድረግ በጣም ዲፊከልት ነው ማለት ነው። ሶ this is all the difference between hard disk and optical disk. እሺ ወደ ቀጣይ ቪዲዮ ካርድ። ቪዲዮ ካርድ ምንድነው? ጥቅሙስ ምንድነው? ለምን ዓላማ ነው ቪዲዮ ካርድን የምንጠቀመው? ሶ ቪዲዮ ካርድ ማለት እንግዲህ ምን ማለት ነው? A board that plugs into personal computer or PC to give it display capabilities. So ቪዲዮ ካርድ ጥቅሙ በጣም ሰፊ ነው ማለት ነው። በጣም አሪፍና ለየት ያለ ጥቅም አለው ማለት ነው ቪዲዮ ካርድ። ሶ ኮምፒውተር ቪዲዮ ካርድን ብዙ ጊዜ ዲስፕሌይ አዳፕተር፣ ግራፊክስ አክሰሌሬተር ካርድ፣ ግራፊክስ ካርድ እያለን የምንጠራቸው ቪዲዮ ካርዶች ናቸው ማለት ነው። ሶ አንድ ሰው ግራፊክስ ካርድ ብሎ ሲያወራ ቪዲዮ ካርድ እንደሆነ ባጭሩ መረዳት ትችላላችሁ ማለት ነው። ምንድነው ዋና ጥቅሙ ምንድነው? it allows PC monitor to show photos, pictures and other design. የተለያዩ ፎቶዎችን ፒክቸሮችን ነው የተለያዩ ዲዛይኖችን በትክክልና በጥሩ ሁኔታ ሻው እንዲያደርግ ለኮምፒውተሩ ምን ያስፈልጋል? ቪዲዮ ካርድ ይፈልጋል ማለት ነው። ኮምፒውተሩ ቪዲዮ ካርድ ይፈልጋል ማለት ነው። ሶ ብዙ ጊዜ ፒሲያችን ለጌሚንግ የምንጠቀም ከሆነ ለጌሚንግ ወይም ለዳርጅ ጌም እና 3D ሞዴሊንግ ሶፍትዌሮችን የምንጠቀም ከሆነ
ኮምፒውተር ማኑፋክቸር ሲደረግ የሚመጣው ቪዲዮ ካርዱን መቀየር አለብን ማለት ነው። ምክንያቱም ኦሪጂናሊ ቡልት ሆኖ ኮምፒውተሩ ማኑፋክቸር ሲደረግ የሚመጣው ቡልቲንግ ተደርጎ የሚመጣው ትልቅ ጌሚንግ እና 3D ሞዴሊንግ ሶፍትዌሮችን ስለማይችል የግድ መቀየር አለብን ማለት ነው። so this is all about video card or display monitor or video adapter or display adapter ማለት ነው። so ሌላኛው ደግሞ ሳውንድ ካርድ ሲሆን የሳውንድ ካርድ ጥቅሙ ሳውንድ ካርዶቹ ለምን እናስገባለን? ሳውንድ ካርድ የሌለው ፒሲ አለ እንደ ብለን ልንጠይቅ ይገባል ማለት ነው እዚህ ጋር እና ለሁሉም ማዘርቦርዶች ማኑፋክቸር ሲደረግ ማዘርቦርዶች ላይ ኦንቦርድ ኦዲዮ ወይንም ኢምቤድድ ሳውንድ ካርድ አላቸው ማለት ነው። ነገር ግን ኦንቦርድ ኦዲዮ ወይንም ኢምቤድድ ኦዲዮቹ they are what not able to produce same quality of audio as dedicated sound card በጣም ጥሩና በጣም አሪፍ የሆነ የሳውንድ ጥራት ስለማይሰጡ እኛ እንግዲህ የተለያዩ ዓላማ ያለን ሰዎች ለተለያዩ ዓላማ ፒሲያችን እንጠቀማለን። ስለዚህ ሻል ያለ ነገር ነው የምንፈልገው። ሌላኛውን ሳውንድ ካርድ ኢምቤድድ ወይንም ኦንቦርድ ላይ ያለውን ትተን ሌላኛውን እንጠቀማለን ወይንም እናስገባለን ማለት ነው። this is about sound card እና ክሪስፒ የሆኑ ሳውንዶች ክሊር የሆኑ ሳውንዶች ኦንቦርድ ላይ ያለው ወይንም ኢምቤድ ሳውንድ ካርዱ ስለማይሰጥ we use what dedicated sound cards ነው ማለት ነው። so this is all about sound card. ሞዴም ደግሞ ምንድነው? ሞዴም ብዙ ሰዎች ስለ ሞዴም ታውቃላችሁ ብዬ ገምታለሁ። ሞዴም ማለት ሾርት ፎር ሞጁሌተር ዲሞጁሌተር ከሞዴም ኤምኦ ስታንድስ ፎር ሞጁሌተር ነው። ቀጣይ ፓርቱ ማለትም እዚህ ጋር ኤምኦ ይሄኛው ስታንድስ ፎር ሞጁሌተር ለማለት ነው። ሞጁሌተር ይሄኛው ደግሞ ዲሞጁሌተር ለማለት ነው። ይሄኛው ስታንድ የሚደረገው ስለዚህ it is what short for modulator demodulator ማለት ነው። it is what short for modulator demodulator. A modem is a device or program that enables computer to transmit data over, for example telephone or cable lines. so እንደምታውቁት it is what hardware component ነው that allows computer to connect to the internet. so ኮምፒውተሩ ወይም ራውተር ወይም ስዊቾቹ ከኢንተርኔት ጋር እንዲገናኙ የሚያደርገው ሞጁሌተር እና ዲሞጁሌተር ዲቫይስን ወይም ሃርድዌር ዲቫይስን ታውቁታላችሁ። so this is the use of what ሞዴም ማለት ነው። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጎ ቪዲዮ ከተመቻችሁ ለሌሎችም ሼር አድርጋችሁ እንድታጋሩ መልእክቴን አስተላልፋለሁ። በቀጣይ ቱቶሪያል እስከምንገናኝ ድረስ ባይ ባይ።